አንዴ ሞክሪያት ስቴር ማርሽ ነው 0 ነው አይ 0 እሺ መጥቷል ለሰሪያት እሺ እሺ ሞተሪኗ ትንሽ ችግር አላት እንግዲህ ያው ሁሉንም ገጣጥመናል እንግዲህ እዛ ቱርቦ ምንም ሁሉም ነገር አሳስረናል እንግዲህ ያው እዚህም ከቨሩንም ሁሉንም ገጥመናል ሁሉም ነገር ያው እንደምታዩት በቃ በጣም የሚያምር ድምጽ ነው ያላት የሚያምር ድምጽ በእውነት ደስ ይላል እንግዲህ የሥራችን ውጤት መጨረሻው ይሄ ሲሆን ደስ ይላል አሁን እዚህ ጋር ገና የሚተሳሰሩ ነገሮች አሉ እዚህ ጋር ገና ወንበር አለ እዚህ ጋር ከቨሩ አለ ሁሉም ነገር እዛ ኮይና ኮምፒውተር ሌላ ወንበር ይደረግለታል እንግዲህ ያው የዘገየበት ምክንያት በኖዝል ምክንያት ነው ፓምፕ ነበር ፓምፑን ያው ተገዝቷል ያው እንግዲህ ከሞይንኮ ነው የተገዛው ዋጋውን ያው በጣም ውድ ነው በጣም ያው የድርጅትም ስለሆኑ ያው አቅምም ስላላቸው ገዝተዋል ፓምፑን ሃይ ፕሬሸር ፓምፑን ኖዝሉ ደግሞ እስኪጠገን ቆይቶ ነበረ እንግዲህ ያው ዛሬ መጥቶልኛል ስናስነሳም አይታችኋል በጣም በአሪፍ ነው የተነሳው ቆንጆ ነው በጣም ድምጹም እንደምታዩት ቀጥ ያለ ነው በጣም የሚያምር ድምጽ ነው ያለው እንግዲህ ማስጠገን ሞተር ማሳደስ የምትፈልጉ ካላችሁ ደውሉልኝ እኔ ያው ምሰራው ቤት ለቤት ነው እዛው ከስተመሮች ቤታቸው ድረስ እየሄድኩኝ ነው ሞተርና ካምቢዮ ምሰራው እና ማስጠገን የምትፈልጉ ሰዎች ካላችሁ ደውሉልኝ እዛው ቤታችሁ ድረስ መጥቼ ቆንጆ አድርጌ አድስላችኋለሁ ያው የሁል ጊዜም ስራዬ ስለሆነ ነው ሌላው ደግሞ አንድ መናገር የምፈልገው ነገር አለ በጣም እንትን የሚለኝ ነገር ተደውሉልኝና ያው ዋጋ እንነጋገራለን ከተነጋገርን በኋላ ግን ሌላ ሰው ነው የምታሰሩት ካሰራችሁ በኋላ ከተወሰነ ቀን በኋላ ደውላችሁ ባክባክ ይውል እንደዚህ ቦታ አሰርተን ተበላሸብን መኪናው ምናምን ብላችሁ በጣም እንደምትደውሉልኝ ሰዎች አላችሁ መጀመሪያ ለተወሰነ ብር ጭማሪ ብላችሁ ማለት እኔ ያው ዋጋዬ ትንሽ ከፍ ይላል ያው እንደ ጉራ እንዳትወስዱብኝ በጣም ይቅርታ ትንሽ ዋጋዬ ከፍ ስለሚል አንዳንድ ሰዎች እንትን ይላል ሌላ ቦታ ሄዱና እዛ ሲያሰሩ እዛ የሚፈልጉትን ያክል ስለማይሆንላቸው ወዲያው ስለሚበላሽ ወይም እዛው አልነሳ ስለሚላቸው ወይ እዛው የሆነ ነገር ስለሚያበላሽ እኔ ጋር መልሰው ይደውላሉ እንደገና ሌላ ኪሳራ ውስጥ ይገባሉ እኔ ዋጋውን አልቀንሰውም ግን ሌላ ኪሳራ ውስጥ ይገባሉ እንደዚህ አይነት ነገር ውስጥ ከምትገቡ ለማይረባ ለእንትን ለማይሆን ብር ማለት ቅናሽ አገኘን ብላችሁ ትሄዱና እንደገና መልሳችሁ ሌላ ኪሳራ ውስጥ ትገባላችሁ እና የምታሰሩ ከሆነ ለተወሰነ ብር ጭማሪ ብላችሁ እንትን ባትሉ ደስ ይለኛል ያው ግዴታ እኔ ጋር አሰሩ ለማለት አይደለም ግን 4 ነው 5 ስራዎችን እንደዚህ አይነት ስራ ሰርቻለሁ ቲክቶክ ላይም ለቅቄያለሁ እንደዚህ አይነት ስራዎችን እንደገና እንደ አዲስ አውርጄ ነው በትኜ ያሰራውላቸው እና እንደዚህ አይነት ነገር ይገጥመኝ እንትን ይላል እና ለተወሰነ ብር ጭማሪ ብላችሁ እንደገና ሌላ ኪሳራ ውስጥ አትግቡ ለማለት ፈልጌ ነው እና ማሰራት ፈልጉ ካላችሁ ደውሉልኝ እስቲ የቪዲዮ ቫይራል ይውጣ ምንም ብዙም እይታም የለውም ቪዲዮ እና እስቲ ይሄ ቪዲዮ በደንብ ይታይ እስቲ እና በጣም አመሰግናለሁ ይሄን ይመስላል ሮድ ቴስቱን ደግሞ አሳያችኋለሁ መንገድ ስንፈትሸው ማለት ነው ረዘም ያለ ርቀት ላይ ወስደን እንፈትሸዋለን እና ይሄን ይመስላል ዛሬው ስራችን ተነስቷል በጣም በአሪፍ ሁኔታ ተነስቶልናል በጣም አመሰግናለሁ እስከዚህ ድረስ ስለተከታተላችሁኝ ፍተሻውን ደግሞ አሁን በቅርቡ አሳያችኋለሁ የሆነ ቀን ላይ አሳያችኋለሁ ይሄን ይመስላል እንግዲህ አላት አይደል ተጂ በጣም ምርጥ ነው አሪፍ ነው እንትኔታል እንትን እኮ ነው ማለት አሁን አንዳንድ ከስተመሮች ቀይሩ ስትላቸው አይ እቺ ባለችው አድርግልኝ ምናምን ይላል ልክ ሲበላሽ አንተ ላይ ነው ፊቱን የሚያዞረው አይሆንም እንደዚህ አይነት ነገር በቃ ጥሩ ኦሪጂናል እቃ ተገጥሞ ቀይር ባለሙያው ቀይር ያለውን ነገር ቀይሮ በቃ መኪናው በጣም ለረጅም ጊዜ እንዲያገለግል ማድረግ ይቻላል ለትንሽ ማለት ለተወሰነ ሳንቲም ተብሎ ማለት ነው
يعني 5 ሲያርግላት እሺ በስመ አብ አሁን ዳገት ነገር ናት በጣም ነው የሚሄደው በጣም ያው ሃይሩፉን ሁሉ በጣም ቆንጆ አድርገን የሰራነው እንግዲህ ከእግዚአብሔር ጋር በመሆን እጅግ በጣም እናመሰግናለን። እስከ መጀመሪያ እስከ መጨረሻ ድረስ ስለተከታተላችሁን። በሌላ ስራ ደግሞ እስክንገናኝ ድረስ ደግሞ እንግዲህ ቸር ያውለን እላለሁ። አመሰግናለሁ። ቆመ መኪና ነው የሚያልፋቸው ሁሉንም። እናመሰግናለን።